ክፍል አምስት በስነ ምግባር የተዋበችዋ ሰለፌይ እንስት ማነች? የቷነች? بسم الله الرحمن الرحيم الحمد لله مصرف الأوقات والأزمنة والعصور ومجدد الأيام والأعوام والشهور الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور وأشهد أن لا إله إلا الله وحده لا شريك له القائل يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون وأشهد أن محمدا عبده ورسوله وصفيه وخليله صلى الله عليه وعلى آله وأصحابه الذين آمنوا بربهم وكانوا يتقون وسلم تسليما كثيرا إلى يوم يبعثون أما بعد فيا عباد الله فأوصيكم عباد الله ونفسي بتقوى الله فإن من اتقى الله وقاه ومن توكل عليه كفاه وهو سبحانه يغيث من ناداه ويجب المضطر إذا دعاه ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ودهتوشي ወንድሞቼ እንደምን አላችሁልኝ? እንደምን ከረማችሁልኝ? በስነ ምግባር የተዋበችዋ እንስት ማነች? የተሰኘው ፕሮግራማችን ላይ እንገኛለን። አላሁ አክበር አላሁ አክበር። እጅግ በጣም ወሳኝ ነገር ነው ያየን ያለነው። የዛሬው የትምህርት ርዕሴ ፈአይነ አልሐያኡ ያ አመተላህ አንቺ ሰለፊይ ያአላህ ባሪያ እህቴ ሆይ ሐያእሽ የት ነው ያለው? ፈአይነ ሐያኡኪ ያ ኡኽቲ አልከሪማ ያ ኡኽቲ አልጋሊያ የት ገባ? ውድ እህቶቼ ሐያአችሁ የት ነው ያለው? ተሟጧል እኮ። የሰው ልጅ እንዴት ነው ፊቱ ላይ ያለውን ስጋ ብንልጠው ምንድነው የሚመስለው? በጣም ያስቀይማል እኮ። አጽም አይተናል። የራስ ቅል አጽም እንዴት እንደሚያስፈራራ አጽም መስሏል ልናለን እኮ። ፊቱ ግጥጥ ሲል ልክ ሐያአችንም እንደዚያ ነው። የብዙዎቻችን በቃ ከፊታችን ተንስቷል። ትልቅ ኑር እኮ ነው። ኑሩን ሚን አላህ የአላህ ኑር እኮ ነው ሐያ። እና እንዴት ነን? ምንድነው ይሄ ሁሉ? ምንድነው ምክንያቱ? ሐያአችን እንደዚህ ተሟጦ በቃ ባትሪ ሎ ብለናል እኮ። የለንም እኮ ሐያ። እንደው ዝም ብለ ነው ቁመን እየሄድን ያለ ነው። ስጋና አጥንታችን ነው እየተንቀሳቀሰ ያለው። በጣም በሚያሳዝን መልኩ የብዙዎቻችን ሐያ ተንጠፍጥፎ አልቋል፣ ከጥቅም ውጭ ሆኗል ብሎ ማስቀመጥ ይቻላል ማለት ነው። እንግዲህ ሐቂቃ ይሄ ሁሉ ትልቁ ሰበቡ ምንድነው? የተቀዋ ችግር ነው። አላህን የመፍራት ችግር ነው። የተውሂድ አለማስተካከል ችግር ነው። እንግዲህ እውነቱ ገብተን ቢሆን ኖሮ ሐቂቃውን በሚገባ ተረርተነው ቢሆን ኖሮ فإنه من اتقى الله وقاه አላህን የሚፈራ ሰው አላህን የሚጠነቀቅ ሰው አላህ ይጠነቀቀዋል፣ ያስብለታል፣ ይጠብቀዋል። አላህ وقاه አላህ ራሱ ይጠብቀዋል። ወመን ተወከለ ዐለይህ ከፋ በአላህ ላይ የሚወከል ሰው አላህ በቂው ነው። ወሁወ ሱብሓነሁ ዩጊቱ መናዳ አላህ የሚጠሩትን የሚሰማ የሆነ ጌታ፣ ምላሽ የሚሰማ የሆነ ጌታ ነው። ወዩጂቡ ልሙጠረ ኢዛ ደዓህ ችግረኛ ተቸግሮ ጌታዬ ሆይ ድረስልኝ፣ አምላኬ ሆይ ድረስልኝ ብሎ ሲጮህ የሚሰማ ጌታ ነው። እኛ ግን
ሀያችንን ውልቅ አድርገን ጥለን አጅነብይ ጋር ቆሻሻ ጋር ስንጃጃል የምንውለው የተቅዋ ችግር ነው። የተቅዋ ችግር ነው ሐቂቃ። ባልም ያላገባችው ባል እሷ ሀያዋን አራግፋ ጥላ ስለተጃጃለች ስለተጀናጀነች አፍ ስለተካፈተች ባል የሚገኝ ይመስላታል። ሐቂቃ አይገኝም። ባል ሂጃብ ኒቃብም የምትለብሰው እህት በሚገርም ሁኔታ የሂጃቡን የለበሰችበትን አታውቀውም። ሂጃቡ ዓላማው ምንድን ነው የሚለውን ነገር አታውቅም። ፋሽን ሾው ነው ያደረገው። ብዙ ሰው በቢጃማ የሚሸፈናለኩ ኮት ለብሶ ፓካውት ነገር ለብሶ ሹራብ ተለብሶ ሰውነት ጥብቅብቅ ተደርጎ ከላይ ኒቃብ የሚያደርግ ሴት አለ። ሙሉ ሂጃብ ለብሳ ኒቃብ አድርጋ እጅና እግሯ የሚታይ ሴት አለች። ምንድን ነው እየተሰራ ያለው? ሀያ እንዲህ ነው እንዴ? ሂጃብ የራሱ ዓላማ አለው። ተሰቱር እኮ ነው። በቃ መሰተር ከቻለ በብቃት አንዲትን ሴት ሂጃብ በሚገባ ከሰተራት ግቡያ ነው። አለቃ በቃ አንቺን እንድትሰተሪ ያ የተቃራኒ ጾታ ትኩረት እንዳይኖርብሽ ካደረገ ግቡን መጥቷል። ሂጃቡ አለቀ። ብዙዎቻችን እንዴት ነን? የሂጃብን መስፈርት ባፈነገጠ መልኩ ሀያእን በሚጻረር መልኩ ነው የምንለብሰው። በቃ ቅርጽ እንዲወጣ እንዲታይ የሰውነት ቅርጻችን እንዲታይ ተደርጎ ነው መልበስ የምንፈልገው። ኒቃቡ ራሱ ጸጉራችን ላይ በደንብ በቃ አጥብቀን እናስረዋለን። ጸጉራችንን ፍጥጥ አድርጎ ነው የሚያሳየው። አይናችን በቃ ጎልቶ እንዲታይ የምንፈልግ እህቶች አለን። አፍንጫችን ግትር ብሎ እንዲታይ በቅላጼያችን ኒቃብ የለበሱ እህቶች ካለበሱት በማይሻሉበት ሁኔታ ነው ሀያው ወርዶ ተንጠፍጥፎ አልቆ በሚያሳፍር መልኩ እያየን ያለ ነው። ሐቂቃ ሀያአችን የት ሄደ እህቶቼ? ሀያ ተለብሶ ሂጃብ ተለብሶ እንዴት ነው ሐቂቃ እስልምናን እያሰደብን እስከ መቼ ነው የምንቀጥለው? ዛሬም ይሄን ነው የምናየው። ሀያአችን የት ሄደ? ሀያአችን የት ሄደ እህቶቼ? የት ሄደ? ፈአይነ ልሐያኡ ያ ዒባደላህ ወሚን ዘሐቢ ልሐያእ ሚን በዕድ ሪጃል ወኒሳ ሙጃሃረቱሁም ቢስቲማዒ ልአጋኒ አለቲ ፊሃ ከሊማቱ ልፊስቂ ወልሙጁኒ ወተዕሪድ ቢዚና ወልፈዋሒሽ። አላሁ አክበር። ዛሬ ላይ የእኛ እህቶቻችን ሙዚቃ ይሰማሉ። እንዲያውም ወደ ዚና የሚጣራ ሙዚቃን፣ ወደ ሐራም ወደ ሆነ ፍቅር የሚጣራ ሙዚቃን የሚያደምጡበት ዘመን ላይ ደርሰናል። ሙስሊም ሁና እኔ ሰለፍይ ነኝ እያለች ማለት ነው። ሐቂቃ ሙጃሃረቱሁም ቢስቲማኢ ልአጋኒ አለቲ ፊሃ ከሊማቱ ልፊስቂ ወልሙጁኒ ወተዕሪድ ቢዚና ወልፈዋሒሽ። ስንት ቆሻሻ ግጥሞች ያሉበት እስልምናን የሚጻረር የሰለፎችን መንገድ የሚያረክስ ሙዚቃ የምትሰሙቶች አላችሁ። ሞባይላችሁ ምስክር ነው። ሐቂቃ ሰርግ ቤት ላይ እንዴት ናችሁ? ጸጉራችሁ ይቆማል እኮ ኒቃብ ሂጃብ ለብሳችሁ የሚወዘወዛል እኮ አብሮ ሙዚቃው ጋር። ምክንያቱም ልብሱም ስለተሸፈነ ሙዚቃም ያዳምጣል አብሮ፣ ዳንስ ውስጥም ይገባል አብሮ። አላሁ አክበር። ሲጀመር እዛ ቦታ ማን ፈቀደልሽ? የሐራም ቦታ ላይ ሲጀመር ማለት ነው። ሲጀመር አላህን የምንፈራ ከሆነ አላህ የሚታመጽበት ቦታ ሀያ ቢኖረን አንመጣም። እንዲያውም አንዳንዱ በቃ የተፈቀደለት ነው ሂጃብ ኒቃብ ስለለበስኩ እኔን አይመለከትም ችግር የለውም ብሎ ቆሻሻ ላይ ሲጨማለቅ የሚውላለ። ፈአይነ ሐያኡኪ ያ ኡኽቲል ከሪማ። ሐያ እሸት የደህቴ አላህን እንፍራ። ወላሂ ያሳፍራል፣ ወላሂ ያሳፍራል። ሐቂቃ ሐታ ኢነሁም ለየጥሉቡነ ሚነ ልኢዛዓቲ ኢዛዓተ በስ ሃዚህ ልአጋኒ ወዩህዱነሃ ኢላ አቃሪብህም አስሓቢህም። እንዲያውም ያ ሙዚቃ ለጓደኞቻቸው የሚጋብዙ አሉ። ሂጃብ ኒቃብ ለብሰው ሐያ አለን እያሉ ማለት ይታዘቡናል እኮ። ይሄ ተራው ማህበረሰብ እኮ ደግሞ ተሸፋኝ እያለ እኮ ነው በአሁን ሰዓት ላይ።
ሰለፍያን እያሰደብሽ ነው። ሂጃብ ኒቃብ የሰለፎች ልዩ መለያ ባህሪ፣ የሙስሊሞች ጌጥ ነው። እህቶቼ እባካችሁ እባካችሁ። فأين الحياء عباد الله ممن يشاهد الأفلام الخليعة والصور المتهتكة الشنيعة؟ الله أكبر. ስንቶቻችሁ ናችሁ የሐራም ፊልም የምንታዩት? ሐያ እኮ የለም። ቆሻሻ ፊልሞችን፣ የግብረ ስጋ ግንኙነት ፊልሞችን ሆን ብሎ ተደብቆ እያወረደ ስልኩን ሞልቶታል የብዙን ሴት። ወላሂ ይህ አይደለም እኮ ትዳርሽን እንዲጥም የሚያደርገው። ባፈነገጠ ግጥ ግንኙነት አይደለም የአንቺ ስሜት የሚረካው፣ የአንቺ ትዳር የሚጣፍጠውና የሚያምረው የሐራም ፊልም አይተሻንን ለመተግበር ስላሰብሽ አይደለም። ሐቂቃ የትዳር ጥፍጥና ያለው አላህን በመታዘዝ ላይ ነው፣ ሐያን በመጠበቅ ላይ ነው። ባልና ሚስት ተቀራርቦ በግልጽነት አላህን ፈርቶ ሸሪዓው በሚፈቅደው መልኩ ሲወያይ ነው። ፍቅር ሰጥቶ መቀበል ነው። እኛ ግን ፍቅርንም ትዳርንም ሞዴልነቱን የምንፈልገው ከአላህ ጠላቶች ነው። ሚመን ዩሻሂዱ ልአፍላም አልኸሊዐ ወሶወረ ልሙተሀቲከተ ሸኒዐ፣ በጣም የሚጠላ አውዳሚ አጥፊ የሆነ ፎቶዎችን የምንነሳ ሰዎች አለን። ራቁታችንን ተንስተን ለአጅነቢ የምንልካለን፣ ተገላልጠን ፎቶ ተንስተን የምንልካለን። አላህን እንፍራ። ፈአይነ ሐያኡኪ ያ ኡኽቲ ልጋሊያ፣ ሐያ እሽት የደህቴ። ويسمه بعرضها في بيته أمام نسائه وأولاده بما فيها من المناظر الفجور وقتل الأخلاق وإثارة الشهوة والدعوة إلى الفحشاء والمنكر. اليوم بما سافر ملكو الجو تشاتشو فيت أسقيامي في الموتشن ميالو الجو تشاتشو فيت يحرام في الموتشن كفتو من ملكتو مسلم بيتسابو تشالو بالنا مستال حقيق آيات فينا وودامينو. ለልጆቻችን እናስብ። የነገው ትውልድ ተረካቢ ናቸው ልጆቻችን። ልጆቻችን እንደና አብደላህ ኢብኑ አባስ፣ እንደና አብደላህ ኢብኑ ዑመር እንዲሆኑ፣ እንደናታችን አኢሻ አይነት ልጆች እንዲሆኑ ነው ተንከባክበን ማሳደግ ያለብን። ዛሬ ላይ አንድ አዝካር አንዲት አዝካርን ልጆቻችንን ማስሐፈዝ ከብዶናል። ቢዚ ሆነናል እኛ በማህበራዊ ሚዲያ ዝሙት፣ በቃ ዝሙት እኮ ነው። ማህበራዊ ሚዲያ ላይ 100% ዝሙት ነው። ለሐቅ ካላዋል ነው፣ ዳዕዋ ካልሰማንበት፣ ዳዕዋ ካላሰራጨንበት፣ ሐቅን ካልሰበክንበት፣ ተምረን ካላስተማርንበት ሐቂቃ ውድቀት ነው። የማንንም ጅላጅል ነው ስናይ የምንውለው። ወላሂ የሐያአችን መሟጠጥና መጥፋት በዚህ አይነት መልኩ መግለጽ ይቻላል ማለት ነው። አም አይነ ልሐያኡ ምን ልሙደኺን አለዚ የንፉሱ ዱኻን አልኸቢሰ ምን ፈሜህ ወአንፌህ ፊ ውጁህ ጁለሳኢህ ወመን ሐውለሁ ፈየኽኒቁ አንፋሰሁም ወየምለኡ መሻመሁም ምን ነትኒ ዱኻን ወራኢሐት ልከሪሃ። አላሁ አክበር። ሺሻ የምታጨሱ እህቶች አላችሁ፣ ሂጃብ ኒቃብ ለብሳችሁ አላህን አትፈሩም? ሺሻ የሚስብ አለ፣ የሚያጭስ ሲጋራ፣ ጫት የሚቅም አለ። ይሄ ሁሉ ወላሂ የሐያ መሟጠጥ ነው። በእኽትላጥ ወንድ ሴት ወንድ ሴት እየተቀመጠ አንዱ የሳበውን አንዱ እየሳበ ሺሻ አላህ የሚወነጀልበት አለ። ሐቂቃ እኔ ሙስሊም ነኝ ትላለች ሂጃብ ኒቃብ ለብሳ፣ እኔ ሰለፍያ ነኝ ትላለች። አላህን ፍሪ፣ አላህን ፍሪ፣ አላህን ፍሩ። እስከ መቼ ነው እንደዚህ ምን ሆነው? ትክክለኛ ሙስሊም ምን ሆነው መቼ ነው? ትክክለኛ ሰለፍይ ምን ሆነው? ትክክለኛ ነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ተከታይ ምን ሆነው መቼ ነው? መቼ ነው? እስኪ ቀኑ እንደው መቼ ነው? ሞት እየመጣ ነው። መቼ ነው ታዲያኛ ተመክረን ተገስጸን ወደ አላህ የምንመለሰው? ነፍስያ እኮ እኛ ካልገራናት እሷ አትጠግብም። ሸህዋን ነፍስያችን ሁሌም አማረቱን ቢሱ በወንጀል ነው የምንታዘን፣ ይታወቃል። ይሄ አላህ በደንብ ነግሮናል። አላሁ አክበር።
በጣም ውሸታሞች አስመሳዮች ነን ብዙዎቻችን። ሞት ላይ ያለው ሁኔታ ብናይ ለምሳሌ ሞት በአደም ልጅ ላይ አላህ የደነገገው ውሳኔ ነው። ሁላችንም ሞት ያጋጥመናል፣ ተጽፎብናል። ምን ወዳቸው ይሞታሉ፣ በጣም የቅርብ ቤተሰቦቻችን ይሞቱብናል። እንዴት ነን ታዲያ እዛ ላይ ሂጃብ ኒቃብ ለብሰን ነው ሰለፍይነን ብለን በጣም ለያዙ ይልቀቁኝ የምናስቸግር ብዙ ሁቶች አለን። እየጮህን የምናለቅስ ሂጃብ ኒቃባችንን ውልቅልቅ አድርገን ጥለን በጣም በሚያሳፍርና በሚያስጠላ ሁኔታ አላህ ትክክል አይደለህም፣ እናቴ መግደል የለብህም እያልን እኮ ነው፣ እየተቃወምን እኮ ነው አላህን በድርጊታችን በንግግራችን ማለት ነው። እየጮህን ስናለቅስ እናቴ የማንገጣጥመው ነገር የለም። ጠቅላላ ጃሂልያው ነው የወረሰን። መቼ ነው ከዚህ ከጃሂልያ ማህበረሰብ ልምድ ወጥተን ቀጥተኛውና ትክክለኛውን የሰለፎቻችንን መንገድ የምንይዘው? አላህ ይሁነን፣ አላህ ይዘንልን፣ ሐቂቃ አላህ ይዘንልን፣ አላህ ይዘንልን። ወላሂ አምሐይነል ሐያኡ ሚነ ታጅር አለዚ يخدع الناس ويغش في السلع ويكذب عليهم أم أين الحياء من الذي يتعامل بالرشوة أو يدعو إلى الربا. الله أكبر الله أكبر. ليلة نوعي هتاينت سني سلفيين يتلالج نقادينج ما شاء الله تف تف تلالج قنات تلالي ليبا نقادينج. الله أكبر. أيات حياء شهدي لهتي نقادينات ما شاء الله ከስበ ልሓላል ላይ ትንቀሳቀሳለች፣ ግን በጣም ታታላለች። ውሸት አላት ንግዷ ላይ። አላሁ አክበር። ይሄ የሐያ በቃ መጥፋት እኮ ነው። አይነ ሐያኡክ ያ ኡኽቲ ልከሪማ፣ አይነ ልሐያኡክ ያ ኡኽቲ ልከሪማ። የት ሄደ ሐያ እሸይቴ? ማሻ አላህ ንግድ ተባረከ ስራ ነው በእስልምና። ነገር ግን እንዋሽበታለን፣ እንቀጥፍበታለን። ወላሂ ይሄ ዱባይ ዕቃ ነው፣ ወላሂ ይሄ ቱርክ ነው፣ ወላሂ ይሄ ከንትና የመጣ ነው እያል እንዋሻለን፣ ሰዎች እናታልላለን። ሂጃብ ኒቃብ ለብሰን እኔ ሰለፍያ ነኝ እያልን ይሄ ምርጥ ሂጃብ ነው ከውጭ አዲስ የገባ ነው ብለን እህቶቻችንን ጅልባብ ስንሸጥላቸው እናታላቸዋለን፣ ልብስ ጫማ ላይ እንቀጥፋለን። በጣም በሚገርም ሁኔታ በብዙ እንቅስቃሴዎቻችን ላይ ሀያአችን ተሟጧል። እንዲሁ ዝም ብሎ በመነጋገር ብቻ ይመስለናል ሀያ። በሁሉም የህይወታችን እንቅስቃሴ ታማኝነት፣ በራሱ በታማኝነት እኮ ብዙዎቻችን ሀያአችን ጠፍቷል፣ ታማኞች አይደለንም። ይህ እኮ ነው ከኢማን ጋር አልሐያኡ ሚነል ኢማን አሉት ነቢዩ ዓለይሂ ሰላቱ ወሰላም። ሀያ ከኢማን ነው ከኢማን ነው የሚቆጠረው። ሐያኡ የተሟላለት ሰው ኢማን አለው ብለው ነቢዩ ዓለይሂ ሰላቱ ወሰላም መስክረውለታል። እኛ በተወሰነችዋ ነገር ብቻ ይመስለናል። በሁሉም የህይወታችን እንቅስቃሴ ውስጥ ሐያ ወሳኝነትና ዋጋ አለው። እንግድም ላይ ሐያ ያስፈልጋል፣ ኢማን ነዋ። እኛ ግን ውሸታሞች ነን። ቆርጠን ቀጥለን ዋሽተን ነው የምንሸጠው። አላሁ አክበር። አላህ ይዘንልን ሐቂቃ፣ አላህ ይዘንልን ሐቂቃ። በልጆች አስተዳደግ ላይ፣ በዘመድ ዚያራ ላይ አስመሳዮች ነን፣ ሐያ የለንም፣ እናዳላለን በልጆቻችን በእህቶቻችን በወንድሞቻችን መካከል። ይሄ ሁሉ ትልቅ አደጋ ነው። ሁሉንም በዚች አጭር ፕሮግራም ሐቂቃ ዝርዝር ያልጨርሰውም እንደው ነካ ነካ ላድርገው ብዬ ነው ዋና ዋናዎቹን እንጂ። በሁሉም እኛነታችን ከእስልምና ያፈነገጠ ባህሪ ካለን ሀያአችን እንደተሟጠጠ፣ ሀያአችን እንደወደቀ መገንዘብ ይገባናል ማለት ነው። ስለዚህ ሀያ በሀያ እንኳል፣ የሀያን ምንነት እንረዳ። ብዙዎቻችን ሀያ ማለት ቋንቋዊ ትርጉም ይሄ ነው፣ ከሸሪዓዊ ትርጉም ይሄ ነው፣ አለቃ በቃ ተማርን። ለምን ተግባራዊ ዳዕዋ መልመድ አለብን፣ መለወጥ አለብን። ቁጭ ብለን እስኪ ራሳችን እንፈትሽ። እኔ ሀያ አለውኝ ወይ? ታማኝ ነኝ ወይ ለዲኔ? በቃ ይሄ ጥያቄ መልሷል። እኔ በሁሉም ነገሬ ለራሴም፣ ለአላህም፣ ለእህት ወንድሞቼም፣ ለቤተሰቦቼም፣ ለትዳር አጋሪም ታማኝ ነኝ ወይ? አላህ በሚፈልገው መንገድ እየተጓዝኩ ነው ወይ ብለን እንፈትሽ። ችግሮቻችንን እንለይ። ውሸታም ከሆንሽ ውሸትሽን አቁሜ
በሐራም ትጀናጀኒ ከሆነ የሐራም ጅንጀና አቁሚ፣ ያጠፋሻል። መጀመሪያ የሚጠፋው አይንሽ ነው። መጀመሪያ የሚጠፋው አይንሽ ነው። በሐራም የሚጀናጀን ሰው ሐራም እያየ ነው የሚጽፈው ምላሱ፣ እጁ። በረካም የለውም ያንቺ ሐያት። ያንኑ በሐራም የተገናኘችውን ሰው እንኳን ብታገቢ አላህ ወይ በልጅ ይቀጣሻል፣ ወይ ያንን ሰውዬ እየወደድሽው እንድትፋቻ ያረግሻል፣ ወይም በጣም እየወደድሽው የሆነ አደጋ ያመጣብሻል። አላህ በሐራም የተገናኘ ሰው ወላሂ ጀርባውን መለስ ብሎ ያጥና፣ እየደረሰበት ያለውንም ችግር ያስተንትን። በሐራም ላይ የተካበ በሐራም ላይ የተጀመረ ግንኙነት ወላሂ መቼም አያምርም። ይሄን ያዙ። የሚፈልግሽ ከሆነ በሐላል ያግባሽ። ሐያእሽን አታውርጂ። ሐያእሽን የማንም ተኩላ መጫወቻ አታድርጊው። ይሄ ነው ትልቁ ልንገነዘበው የሚገባው ማለት ነው። ስለዚህ ፈተኸለቂ ቢልሐያኢ እያህል ሙስሊማ፣ አንቺ ውዷ እህቴ ሆይ፣ አንቺ የሰነፍይ እንስት እህቴ ሆይ፣ በሐያ መኳል ይገባሻል። ወተጀመሊ ብሂ ወዐውዲ ነፍሲሂ ዐለይህ፣ ራሱ ውስጥሽ ሊታወድ የሚገባው ሊታጀብ፣ ነፍስሽ በአጠቃላይ ልትንከባከቢያትና ልታሳምሪት የሚገባው በሐያ መሆን አለበት ማለት ነው። ወላ ተስተርሲሊ ፊ ኢትባዕ ልሃዋ ፈላሁ ሱብሓነሁ ወተዓላ ናዚሩን ዐለይኪ ሙጠሊዑን ዐላ ሲሪኪ ወዐላ ንየቲክ። አላህ ሱብሓነሁ ወተዓላ እያንዳንዱ ተግባርሽን ይከታተልሻል። እያንዳንዱ እንቅስቃሴያችን ከአላህ የተደበቀ አለመሆኑን መገንዘብ ይገባናል ማለት ነው። ፈሕዘሪ እንተጅዐሊ አህዋን ናዚሪነ ኢለይክ፣ እንዲሁ ቀለል አድርገን ማየት የለብንም ማለት ነው። ሐያ ትልቅ አማና ነው። አላህ ሱብሓነሁ ወተዓላ በተለይ በተለይ ለሴት እህቶቻችን የሰጣችሁ ልዩ ጌጣችሁ ነውና ተንከባክባችሁ በሥነ ሥርዓት ሐያችሁ እንድትዙ አደራላለሁ። የዛሬው ትምህርታችን እንግዲህ ፈአይነ ልሐያኡ ያ ኡኽቲ ልከሪማ የሚል ትምህርት ነበረ ማለት ነው። አንቺ አላህ ባሪያ ሰለፊይ እንስት እህቴ ሆይ ሐያእሽ የት ሄደ የሚል ነበር። ወላሁ አዕለም። አላህ ስብሓነሁ ወተዓላ ሁላችንንም ትክክለኛውን እሱ የሚወደውን እሱ ያዘዘውን ምንፈጽም አላህ ያድርገን። ወሰለ ላሁ ወሰለማ ዓላ ነቢይና ሙሐመድ። ወላሁ አዕለም።